ሰላም ጤና ይስጥልኝ ወደ ዩቲዩብ ቤተሰቦች እንኳን በሰላም መጣችሁ ወደ ወኒ ዩቲዩብ ቻናል ዛሬ ይዤላችሁ የመጣሁት የጉልባን አሰራር ነው ጉልባን በአብይ ጾም የመጨረሻው ሳምንት ጸሎተ ሐሙስ ቀን የምንመገበው ባህላዊ ምግባችን ነው ይሄንን ለመስራት ተዘጋጅቻለሁ አብራችሁኝ ቆዩ አመሰግናለሁ ለጉልባን ለመስራት የሚያስፈልጉኝ ግብአቶች ባቄላና ስንዴ ብቻ ናቸው። ወደ ስራው ስገባ ስንዴና ባቄላ ነው የምጠቀመው። የተጠቀምኩት ስንዴ ይሄንን ነው። ይሄንን ህንድ ስቶር ወይም በልክ ስቶር ታገኛላችሁ። ስንዴውን ማለት ነው። እዚህ ጋር እንደዚህ ጨመርኩ በደንብ ማጥበዋለሁ። ስንዴው ቆንጆ ስንዴ ነው። ነፍቻለሁ ምንም ነገር የለውም መታጠብ በደንብ ስላለበት አጥባለሁ እንደዚህ ውሃዬ ፈልቶልኛል አሁን ያጠብኩትን ስንዴ አጥልዬ እንደዚህ ጨምራለሁ የቀረውንም እንደዚሁ ጨምራለሁ ትንሽ በዛ አድርጌዋለሁ እኔ ቤተሰብ ስለሆነን ማለት ነው የምትቀቅሉት ጉልባን እንደ ቤተሰባችሁ መጠን ማድረግ ይቻላል እንደዚህ በማማሰል ተከድነዋለሁ እንደዚህ እያበሰልኩት ነው ማማሰያውን መካከል ላይ እንደዚህ ማድረግ ያስፈልጋል እንዳይገነፍል በደንብ ስለሚንተከተክ ማለት ነው ስንዴው ጠንከር ያለ ስንዴ ነው ትንሽም ጊዜ ወስዶብኛል እንዲሁ እያየሁ ያማሰልኩ ምክንያቱም የድስቱ ስር ከያዘ ስለማይሆን አሁን እንደዚህ ወደ መብሰሉ አካባቢ ነው በስሏል በጣምም ከመብሰሉ በፊት ነው መጨመር ያለብን የተከካው ባቄላ ማለት ነው ይሄንንም በልክ ስቶር ወይም ህንዶች ስቶር ታገኛላችሁ ይሄንን ነው እኔ የምጠቀመው ቆንጆ ነው ለጉልባን እኔ አጥቤ አድርቄ ነበር ያስቀመጥኩት አሁን እንዲሁ ነው የምጠቀመው ስንዴ በመብሰል ላይ ይገኛል ኦልሞስት እየደረሰ ነው እንደዚህ በማየት አሁን እጨምረዋለሁ ባቄላውን የሚበቃኝን ያህል እኔ ጨምራለሁ እዚህ ጋር ማመጣጠን ስላለብኝ ማለት ነው እንደነገርኳችሁ ብዙ ነው እኔ የቀቀልኩት እንደ ባህሌ ለጎረቤቴም ለቤተሰቤም ለሁሉም ለሁላችን የሚሆን በነገራችን ላይ በመካከል እየከፈትኩ እያየሁ እያማሰልኩ እንደዚሁ ነው እያበሰልኩት ያለሁት ትንሽ ጊዜ ወስዶብኛል ለማብሰል በጣም ጠንካራ ስለነበረ ስንዴው ግን አሁን በቃ እንደዚህ ሆኖ በስሎልኛል ደርሷል ቆንጆ ውሃውንም በደንብ መጠጥ አድርጓል እንደዚህ እንደምታዩት ጉልባናችን እንደዚህ ሆኖ ደርሷል ውሃውን መጥቷል እንደዚህ እንግዲህ ማታ ነው ነው የሰራሁት ለነገ በደንብ ደረቅ ብሎ ቆንጆ ጉልባን ሆኖ እናገኛለን ከዛ ቆረስ ቆረስ ማለት ይጀምራል ከደረቀ ማለት ነው እንደዚህ ጉልባናችን ደርሶ ጨርሻለሁ እዚህ ጋር ለጉልባኔ ሳህን አቅርቤያለሁ እንደዚህ እየቆራረጥኩ አወጣለሁ ያምራል እንደዚህ ድርቅ ብሎ ቁርጥ ቁርጥ አድርጎ ማድረግ ነው ሚጥሚጣ አቅርብ ያለው በሚጥሚጣ ነው የሚበላው እዚህ ላይ ጨው አይጨመርም በባህላችን መሰረት ለምን ብላችሁ እንዳትጠይቁኝ እሱም ለኔ ማልገባኝም እንደ ባህል ይመስለኛል ጨው አይጨመርም ጉልባን ላይ
የምታቁ ካላችሁ ፕሊስ ጻፉልኝ አሳውቁኝ እኔ ቀምሳለሁ እንደዚህ አዘጋጀሁት ቆንጆ ነው በጣም የሚጣፍጣል እንደዚህ በሚጥሚጣ የሚወደድ ነገር ነው ጤናማም ነው እንብላ ውድ ቤተሰቦቼ እንደዚህ አዘጋጅቼውን አለሁ እኔ ትወዱታላችሁ በእርግጠኝነት ያልሞከረ ያለ አይመስለኝም ሞክሩት ሁሉ ነገር ስንሞክረው የምንወደው ነገር ይኖራል ሚጥሚጣ ለማይፈልግም ይሄኛውን ያለ ምጥሚጣ መመገብ ይቻላል እንግዲህ ዛሬ ቪዲዮ ይሄንን ይመስል ነበር ቪዲዮ በደረሳችሁ ሰዓት ለሌሎች እንዲደርስ ሼር የምታደርጉ ሁሉ በእግዚአብሔር ስም በጣም አመሰግናለሁ እግዚአብሔር ያክብርልኝ ላላደረጋችሁትም ሰብስክራይብ በማድረግ የደወል ምልክቷን በመጫን የምትለውን በመጫን ቤተሰብ እንድትሆኑ እየጠየቁ እንግዲህ እግዚአብሔር አምላክ ጸሎታችንን ከሰማያት ሰማያት ሰምቶ የሚያስፈልገንን የሚያቃምላክ ከኛ ጋር ይሁን ሰላም ሁኑልኝ